አንተ ራስህ ነው ወይ ከኔ ጋር የምትደባደበው? አዋ ምን አባት ስለሆንክ ነው? አላችሁልኝ ሁሉ ሰላም ሁሉ መልካም ሁሉ ፒስ ለእግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ። እናንተም በእያላችሁበት ሰላም ሁኑልኝ። ስራ ትምህርት ጤንነት ምናምን እንዴት ይዟችኋል? ያው ሁሌም እንደምላችሁ በእያላችሁበት አሪፍ ነገር ይግጠማችሁ። ያው ዛሬም እንደተለመደው እናንተ ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይ አብረን ዘና ፈታ እንላለን። ቪዲዮችንንም ከመጀመራችን በፊት ላይክ አድርጉኝ ፈልጌው ነው። ወይኔ እኛ ያደግነው አስተዳደጋውን አስተዳደግ ነው። አሁን እንደ ውዳድ እኛን አሳደግኩኝ ይላል። በስመ አብ! እንደ ቴኒስ ኳስ እኮ መሬት ላይ እያነጠር እያነጠር አሳድጎሽ የለ እንዴ? ምን ችግር አለው? የኔማ ጭንቅላት ስንት ነገር ችሏል እኮ። ዶሽ አድርጎ መሬት ላይ ውድቅ ብዬ ብድግ ካላልኩ እኮ ልጁ አልመስለውም። በስመ አብ! ዳድማ እንደው አድጌ በተበቀልኩ ትላለህ። አንዳንድ አባትሽ የምትበቀይ ነው። ኧረ ተይ ተይ ይመችናል። ሽኮ አዩዬ ግን ምን ሆንሽ? የጠፋሽ እንዴት? እንደናፈቅሽኝ እራስሽ እኮ ጠፋሽ። ማየ ሁን ይማጠምሽ ቀልጂ። ውይ ደስ ሲል እንኳን ደስ አለሽ። አይ ማየ ጸጉርሽ ያምራል። እራሱ ልብስሽ እንዴት አቦት ነው የሚያምረው። ቦንዳ ነዋ። ኧረ አይደለም አስመጥቼ ነው። ኬት ከድሬ ተው እንጂ እኛም መንጠጣ ጉዞ በጣም የነጣው እጅሽ እኮ ማሂ ግዚ ልስጥሽ እንዴ? አይ ችግር የለም። አንቺ ራሱ ከንፈርሽ ትንሽ ሰንጠቅጠቅ ብላለች። የሆነ ነገር ተቀቢ። አንቺ ራሱ ያንገትሽ አርቲፊሻል ነው። ኧረ ወርቅ ነው። ትንሽ ፌድ አድርጋለች። ሜካፕ ተጠቀሙ፣ ታምራላችሁ። ይመቻችሁ። ክቡራት እንግዲህ ይችን ነገር እንደምትመለከቱ ይችን መኪናው ከዚች ነው የገጨው። 100 ሺህ ብር 100 ሺህ ብር ከከፈልክ ያው ለቃለው እያለው ነው። ጉዳቷን አያቸው። አረ የምትገርም ናት። ለዚች 100 ሺህ ብር ምንም እኮ አለኮ ሚዩት እስቲ ባለሽ አንን ጀራስጠኝ እንዴ በፊስታል አርግልኝ እንጂ ለአንድ እንጀራ ፊስታል አንሰጥም። እና በብለ ያዝልን በቃልሽ ያዥ ያማን እንዳንታ ካላችሁ ያዙት። እንግዲህ ተባለን አንድ እንጀራ አርግፍ ነው። ተው ማለቁ ተው በባዶ ቱሪ ናፋ ያለ የለለው ወረ ኮከላኔ ካንተፋል አልገለውታ ማለን ጅራ ማለ ባባ ጀለስ መጣ። ጀለስ አየሁት። ዝም በል አብሮ። ማታ እንዴት ነበር? ልክ ጫፉን እንዳስገባሁት ውብ ብላ አልቀወጠችውም። ኧረ እባክህ ለካ ሃንግ መስራት እንደዚህ ከባድ ነው። ጩቤ ብርቋ ነው እንዴ? ፈጣሪ የስራን ይስጥ፣ ስሜትህ ይቋረጥ፣ አልጋ ላይ የምትሸና ሚስት ይስጥ። አሜን አሜን። እስቲ እንግዲህ ምንም ማረግ አይቻልም። አንተ ነህ ከኔ ጋር የምትደባደበው? አንተ ራስህ ነህ ወይ ከኔ ጋር የምትደባደበው? አዋ ምን አባት ስለሆንክ ነው አንተ? አሃ ብንደባደብ ይቻላል። እንደውም ለምን የቀጠሮ ግን ማን ነው የቀጠሮ? ድብድብ አናደርገው ይቻላል። ኧረ ተው ሌቦ፣ እንግዲህ በግድ ኪስ እየገባ ሌባ ነው እያለን ነው እንግዲህ። አረ ከብዶናል፣ ተው። በነገራችን ላይ ሮዚዲ አንቺን መናገር ፈልጌ አይደለም፣ ዝም ብዬ ሳይሽ ሚካኤል ያረገጠውን ሴጣን ነው የምመስለው። በጣም የሚመች ምኗ ነው? ጁለቷ። ምኗ? ጁለቷ። ተስፋ አረጋለሁ። አስተያየት ጥያቄ ካላችሁ ኮመንት ላይ ጻፉልኝ። ላይክ ሰብስክራይብ እንዳትወጡ። ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ። በሚቀጥለው ባሪ ቪዲዮ እስከምንገናኝ ሰላማችሁ ይብዛ።